ባለ ሁለት ስለታ ሟል ሲሲ ከጌታቸው ወልዩ ከአሜሪካ ውድ አዲስ ጊዜ መጽሔት ተከታታዮች ለጤናችሁ እንደምን ሰነበታችሁ? እኔ ደስታን ከሰላም መዳንን ከህይወት ጸጋን ከክብር እውነትን ከፍቅር ጋር የሚያድል የዘላለም አምላክ ክብርና ምስጋና ይግባውና ለጤናዬ ደህና ነኝ። ቦታው በአሜሪካ የፔንሲልቫኒያ ክፍለ ግዛት ወይም ስቴት ካርላይል የአሜሪካ አርሚ ጦር ኮሌጅ ውስጥ ነው። ጊዜው መጋቢት 6 ቀን 1998 ዓ.ም ምረት እንደ አውሮፓውያኑ ዘመን ስሌት ማርች 15 ቀን 2006 አንድ ሰላይ ግብጻዊ ብርጋዴር ጀነራል ዴሞክራሲ በመካከለኛው ምስራቅ በሚል ርዕስ 12 ገጾች ያሉት ጥናታዊ ጽሑፍ አቀረበ። ግብጻዊ ብርጋዴር ጀነራል ቀጠለና ጥናታዊ ጽሑፌን ለህዝብ ይፋ አታድርጉብኝ አለ። ሆኖም በአሜሪካ መረጃ የማግኘት መብት ህግ መሰረት የዚያ ግብጻዊ ብርጋዴር ጀነራል ጥናታዊ ጽሑፍ ናሴ 2 ቀን 2005 ዓ.ም ምረት ለህዝብ ይፋ ሆነ። ይህ ግብጻዊ ብርጋዴር ጀነራል በጥናታዊ ጽሑፉ በተደጋጋሚ የተማረባትን እየተማረ የነበረባትን የሀገሩ ግብጽ የቅርብ ወዳጅ የሆነችውን ታላቋን አሜሪካንና በመካከለኛው ምስራቅ የሚገኙ በርካታ አምባገነኖችና ወሰን የሌለው ስልጣን የተቀራመቱ መንግስታት አውቶክራቲክ ሬጂምስ ላይ የእርግማን ያህል የወቀሳ ዝናቡን አዘነበ። አሜሪካም በአግራሞት አየችው። ጀነራሉ አያያዘና አሜሪካንን በነገር ለመሸንቆጥ እንዲህ ሲል ጠየቀ። አሜሪካ ምን ይሁን ብላ ነው ኢራቅን በተከታታይ የወረረቻት? ራሱ አሜሪካ ማን ሆነችና ነው ኢራቅን የምትወረው? በማለት ጥያቄዎች አነሳና የአሜሪካን ድርጊት አወገዘ። ኢራቅ እየተቃጣባት ባለው የጦር ውርጅብኝ ብዛት የአሜሪካ አሻንጉሊት እንደሆነች ከተገነዘበች ሌሎች አገራት በዴሞክራሲ ነህሉለው ተማለውና ተባብለው ባላልታ ስትነበብ የሚያባብላቸው ኖሮ ለማለት ነው። ወደ ዴሞክራሲ መምጣታቸው ጉዳይ ጥያቄ ውስጥ ይገባል ሲል ጠይቆ ዴሞክራሲ ከህዝብ በህዝብና ለህዝብ እንጂ በኃይል ለማረጋገጥ አይችልም የሚል አንድምታ ያለው ፖለቲካዊ ኃይለ ቃልን አበክሮ ገለጸ። ሀያሏን አሜሪካ እየገሰጸ ስለዚህ የቡሽ አስተዳደር በኢራቅና አፍጋኒስታን ላይ የሚያደርገውን ጦርነት በፍጥነት መቀነስ አሊያም ማቆም አለበት ሲል ፍርጥም ብሎ የአሜሪካ መንግስት እርምጃን አውግዞ በወታደራዊ ቋንቋ ትዕዛዝ የመሰለ መልእክት አስተላለፈ። ብርጋዴር ጀነራሉ ግን ቀጠለና በታማኝነቱና የቅርብ ወዳጅነቱ ወደ አሜሪካ ለስልጠና የላኩትን የያኔው የሀገሩ ግብጽ ፕሬዝዳንት ሌተና ጀነራል ሁሴን ሙባረክ አገዛዝን ያብጠለጥል ገባ። ለምሳሌ እንዲህ አለ። የአንድ ሀገር ጸጥታ ወይም ደህንነት ኃይል ወይም ተቋም ለሀገር እድገት አስተዋጽኦ ማድረግ ሲገባው፣ የግብጽ የጸጥታና ደህንነት መስሪያ ቤት ግን የሀገሪቱ ገዢ ፓርቲ የሆነው ብሔራዊ ዴሞክራሲያዊ ፓርቲን እያገለገለ ይገኛል ሲል የወቀሳ ናዳ ወረወረ። የግብጽ የመረጃና ደህንነት አገልግሎት ኢጂፕት ጀነራል ኢንተለጀንስ ሰርቪስ አሰራርን ክፉኛ እያማረረ፣ የጸጥታ ደህንነት መረጃና የወታደራዊ ስለላ ባለሙያ ባልደረቦቹ ግን የት ላይ ቆመህ ማንን ታማለህ አሉት። ብርጋዴር ጀነራሉ ቀጠለ። በስልጣን ላይ ያሉ ሹማምንት የተንደላቀቀ ኑሮ እየኖሩ፣ አብዛኛው ግብጻዊ ግን ትንሽ የዕለት ጉርስ ለማግኘት ሲታገል ይስተዋላል። በግብጽ ውስጥ የምጣኔ ሀብት አጠቃቀም እኩል ያልሆነና ኢፍትሃዊ ነው ሲል በአሜሪካ 1.3 ቢሊዮን ዶላር ወታደራዊ ድጋፍ መካከል ያሻቸውን እየገሸለጡ የናጠጡ የሥራ ባልደረባ ጀነራል መኮንኖች ሁሉ አብሮ ወረፋቸው፣ ዘለፋቸው። የአገራችን ጨዋታ አዋቂዎች ግን ይሉሽን ባልሰማሽ ገበያም ባልወጣሽ አሉት። ብርጋዴር ጀነራሉ ግን መናገሩንና መጻፉን ቀጥሏል። የግብጽ መገናኛ ብዙሃን ለመንግስት ታማኝ በመሆናቸው በዴሞክራሲያዊ መንገድ መንግስት እንዳይገነባ እንቅፋት ሆነዋል። ከመንግስት እይታ ውጪ አያዩም፣ አመለካከታቸውና አሰራራቸው የተንሸዋረረ ሆኗል በማለት አለገጠባቸው፣ አንጓጠጣቸውም። ዛሬ አንተ ታማለህ፣ ነገ አንተ ትብሳለህ ይሆን ነገሩ? በመጨረሻ በግብጽ ከ35 እስከ 40 በመቶ የሚሆን ማንበብና መጻፍ የማይችሉ መሃይማን አሉና በግብጽ ግዛቶች ያሉትን ከፍተኛ ያልተማረ ኃይል ቁጥር ለመቀነስ መንግስት አበክሮ አልሰራም ሲል ሀገሩ የትምህርት ያለህ እያለች እንደምትጮህና ፖለቲከኞች ደግሞ ያልተማረውን ህዝብ ለራሳቸው አጀንዳ ማስፈጸሚያ እንደሚጠቀሙበት በእጅ አዙር አመላከተ። ወዴት ጠጋ ጠጋ ማለት ነው እንበል ይሆኑላችን? ብርጋዴር ጀነራሉ በማጠቃለያው ላይ ኢንቨስቲንግ ኢን ኤጁኬሽናል ሚንስ ውድ ቢ ኤ ጉድ ስታርቲንግ ፖይንት፣ በአንድ አገር ትምህርት ላይ የሚደረግ ትኩረት ወይም ጥረት ለሀገር እድገት ጥሩ ይሆናል በማለት ለትምህርት አሜሪካ የተላከው ብርጋዴር ጀነራል መልእክቱን በትምህርት ቋጨው። አሁን ግን ይህ ሰላይ ብርጋዴር ጀነራል በጥናታዊ ጽሑፉ ያስተላለፋቸውን እጅግ የገዘፉ ጥልቅ ጉዳዮች በቀጣይ ተግባራዊ ያደርግ ይሆን? ኤሚ አውስቲን ሆልምስ የተባለች ምሁርና ጸሐፊ ሃው ዲድ ዚስ ጀነራል ኤክሰርሳይዝ አካዳሚክ ፍሪደም፣ ይህ ጀነራል አካዳሚያዊ ነጻነቱን
ወይም ሐሳብን በነጻ የመግለጽ መብቱን እንዴት ነው የተጠቀመበት ብላ ጠየቀች። የሰላይ ግብጻዊ ብርጋዴር ጀነራል ወደ ሀገሩ ከተመለሰ በኋላ የቀድሞ በህዝብ ተመራጭ ፕሬዝዳንት መሐመድ ሙርሲን በወታደራዊ መፈንቅለ መንግስት ገልብጦ ስልጣን ያዘው አብዱል ፈታህ አልሲሲ ነው። እኔም ከሰባት ዓመት በፊት በሚያዝያ 2006 ዓመተ ምህረት በግለ መግዛት ወደ አንድ የፔንሲልቫኒያ ግዛት ገጠር አካባቢ ሄጄ ነበር። በወቅቱም የፔንሲልቫኒያ ግዛት አንድ አካል ከሆነችው ካርላይል ከምትሰኝ ትንሽ ከተማ የመጡ አንድ በጣም ተግባቢ አዛውንት አሜሪካዊ ስለ ካርላይል እያወደሱ ሲናገሩ አደመጥኳቸው። አዛውንቱ አሜሪካዊ ካርላይል በሁለት ትልልቅ ነገር ትታወቃለች አሉ። አንደኛው ለእርሻ ምቹ ነች፣ ሁለተኛው ታዋቂ የሆነው የአሜሪካ ብሔራዊ አርሚ ጦር ኮሌጅ ይገኝባታል አሉ። እኔን ሁለተኛው ነጥብ ይበልጡኑ ትኩረቴን ሳበኝ። በእርግጥ ካርላይል በአሜሪካ የፔንሲልቫኒያ ክፍለ ግዛት ወይም ስቴት የኩምበርላንድ ክፍለ ከተማ ወይም ካውንቲ መቀመጫ የሆነች በእርሻ በሚታወቀው የኩምበርላንድ ሸለቆ ውስጥ የምትገኝ ትንሽ ከተማ ነች። በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሚገኙባት ፊላዴልፊያ ከተማ ደግሞ 123 ማይል ወይም 198 ኪሎ ሜትር የምትርቅ ሲሆን በመኪና ጉዞ ከተደረገ በሁለት ሰዓት ከ10 ደቂቃ መድረስ ይቻላል። ካርላይል ከምትታወቅባቸው ነገሮች አንዱ በአሜሪካ አብዮት ጊዜ የጥይት ማቅረቢያ ማዕከል የነበረች መሆኗ ነው። እንደ አውሮፓውያን አቆጣጠር በ1974ቱ የውስኪያ አመጽ ጊዜ ደግሞ ለፌዴራል መንግስቱ መገናኛ ስፍራውን አገልግላለች። ሌላው በጣም የምትታወቅበት ግን የአሜሪካ አርሚ ጦር ኮሌጅ ቁልፍ ስፍራነቷ ነው። እናም በካርላይል እጅግ ታዋቂው የአሜሪካ አርሚ ጦር ኮሌጅ ይገኛል። በአሜሪካ አርሚ ጦር ኮሌጅ ከአሜሪካ አርሚ ወይም ምድር ኃይል፣ ባህር ኃይል፣ አየር ኃይል፣ ማሪን ኮር፣ ጠረፍ ጥበቃ ወይም ኮስት ጋርድ መኮንኖችን ከሲቪል የስለላ መኮንኖች ወይም ኢንተለጀንስ ኦፊሰር፣ ከማዕከላዊ ስለላ ኤጀንሲ ሲአይኤ፣ ከብሔራዊ ጸጥታ ኤጀንሲና ከመከላከያና ውጭ ጉዳይ ሚኒስቴር መስሪያ ቤቶች እንዲሁም ከዓለም አቀፍ ከበርካታ የአሜሪካ ወዳጅ አገሮች የመጡ ወታደራዊ ባለሙያዎችና ቁልፍ የስለላ ባለሙያዎች ወታደራዊ ትምህርት ቀስመዋል፣ በመቅሰም ላይም ይገኛሉ። እናም በአሜሪካ አርሚ ጦር ኮሌጅ እንደ አውሮፓውያኑ ዘመን ቀመር ከ2005 እስከ 2006 ወታደራዊ ስልጠና ከወሰዱ የውጭ አገር ዜጎች መካከል በሙያው እግረኛ፣ ታንከኛ፣ የወታደራዊ ደህንነትና መረጃ ባለሙያ እንዲሁም የአገሩ ሰላይ የነበረው የያኔው ግብጻዊ ብርጋዴር ጀነራል የአሁኑ ፕሬዝዳንት አብዱል ፈታህ አልሲሲ ይገኝበታል። ሆኖም ያ ግብጻዊ ብርጋዴር ጀነራል ሀገሩ ከገባ በኋላ ሌላ ሰው ሆነ። እንደውም እጅግ በጣም ጉደኛና እርም የበላ ጀነራል ተባለ። ይሄውም እንደ አውሮፓውያን አቆጣጠር ኦገስት 12 ቀን 2012 ነሐሴ 6 ቀን 2004 ዓ.ም የሙሉ ጀነራል ማዕረግ ያለበሱትን የግብጽ ጦር ኃይሎች የታማዦር ሹምና መከላከያ ሚኒስትር ሹመት የሰጡትንና በምርጫ ወደ ስልጣን የመጡትን የቀድሞ ፕሬዝዳንት መሐመድ ሙርሲን በወታደራዊ መፈንቅለ መንግስት ገለበጠ። ወዲያውም በሁኔታው ግራ ተጋብተውና ግብጽ በተናወጠችበት በዚያን ወቅት ግልብጥ ብለው ወደ አደባባይ ለወጡ ግብጻውያን አይኑን በጨው አጥቦ በድፍረት ህዝብ ፊት ቀርቦ "Don't think I betrayed the former President Mohamed Morsi." እኔ ቀድሞ የግብጽ ፕሬዝዳንት መሐመድ ሙርሲን የከዳሁት አይመስለኝም ብሎ የተናገረ ቃሉን ያጭበረበረ አይን ያወጣ ከሃዲ ነው። እናስ ፕሬዝዳንት ሙርሲን ወደ ንግስና ማማ ነበር ያመጣቸው ወይስ ወደ ዘብጥያ ነበር የወረወራቸው? ለዚህም ነው በርካታ ፖለቲከኞች ባለ ሁለት ስለቱ ጎራዴ ወይም በሁለት በኩል የሚያርደው ጀነራል ኤቨሪ ደብል ኤጅድ ስዎርድ በማለት የሚጠሩት። እርሱ ከአሜሪካ ወደ ሀገሩ ግብጽ ተመልሶ በህገ ወጥ መንገድ በወታደራዊ ኃይል ስልጣን ከተቆናጠጠ በኋላ ግን በግብጽ የውጭ ዜጎች የሚታሰሩባት፣ የሚደበደቡባት፣ የሚገረፉባት፣ የሚንገላቱባት፣ የሚሰደዱባት፣ ሰበብ ተፈልጎ የሚከሰሱባት ብሎም ተገድሎ የሚጣሉበትና ወደ ግብጽ እንዳይገቡ የሚታገዱባት ግብጽን አሳደገ። እያከታተለም ግብጻውያን የማህበረሰብ አንቂዎች ወይም አክቲቪስቶች፣ ጋዜጠኞች፣ ብሎገሮች፣ ጦማሪዎች፣ አርቲስቶች፣ ደራሲያን፣ ተመራማሪዎች፣ ምሁራን፣ የሀገር ሽማግሌዎች፣ የማህበረሰብ ተወካዮች፣ የንግድ ማህበር መሪዎችና ሌሎች ግብጻውያንን ለእስርና ወከባ፣ ለስቃይ፣ እስራትና መጉላላት የሚዳርግ የአገዛዝ ስርዓት ዘረጋ። 600 መካነ ድሮች ወይም ዌብሳይቶችን ጨምሮ አያሌ ፕሬስ ውጤቶችን ዘጋ። ጋዜጠኞችን በማሰር ግብጽን ቀዳሚ አገር አደረገ። በአንድ ቀን ጀንበር ከ800 በላይ ሰልፈኞችን የገደለና ስልጣን ከያዘበት ጊዜ ጀምሮ በ10 ሺዎች የሚቆጠሩ ተቃዋሚዎችን፣ 60 ሺህ የፖለቲከኛ እስረኞች እንዲሰቃዩ በማድረግ ቁጥር አንድ ተጠያቂ ነው። ለእስር የዳረገ ጨካኝ ወታደራዊ አምባገነን መሪ ሆነ። የግብጽ ቁልፉ የመረጃ ደህንነትና ስለላ አገልግሎት ዘ ጀነራል ኢንተለጀንስ ሰርቪስ በአረብኛ ጊሃዝ ኤል ሙካሃረባት ኤል አማ መሐመድ ሙስጠፋና ሐሰን የተባሉ ሶስት ወንድማማቾች ልጆቹ እንዲያሽከረክሩት አደረገ። በኢትዮጵያና ኢትዮጵያውያን በኢትዮጵያ ወዳጆችና አጋሮች
እንዲሁም ከቅርብ ጊዜያት ወዲህ ደግሞ በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ አሉባልታ፣ የሐሰት ጥላቻ፣ የትንኮሳ ወይም ጸባጫሪነትና የግጭት ዜናዎች፣ ዘገባዎች፣ ሐተታዎች፣ ፊቸር ጽሑፎች፣ ልዩ ትንታኔዎች፣ አርቲክሎች፣ ቶክ ሾዎች፣ ፕሮግራሞችና ዶክመንተሪ ፊልሞች ጭምር በማሰራጨት የታወቀ ክፋትና ተንኮልን እንደ ዝናሬ የታጠቁ የግብፅ መገናኛ ብዙሃን ድረገጾችና በኦንላይን ወይም በቀጥታ መረጃ የሚያስተላልፉ ሚዲያ ተቋማትን በመረጃ ደህንነት በቅኝትና ስለላ ተብትቦ አደራጀ። የአብዱልፈታህ አልሲሲ እኩይ ተግባርና የተንኮል ስትራቴጂን የቃኘችው ኤሚ አውስቲን ሆልምስ የተባለች ምሁርና ጸሐፊ እርሷ አሜሪካ ሳለ እንደ አንድ የውጭ አገር ተማሪ እታሰራለሁ፣ እፈራለሁ፣ የውጭ አገር ሰላይ ነህ ተብዬ እከሰሳለሁ አሊያ እሰጋለሁ ሳይል ሐሳቡን በነጻ የመግለጽ መብቱን ተጠቅሞ የሚፈልገውን ተግባራዊ ያደረገ በማለት የአሜሪካ ቆይታውና በሀገሩ ተግባራዊ እያደረገ ያለው ፍትህና ሰላም የራቀው፣ መልካም አስተዳደር ያልጎበኘው፣ ፍርሃት ያረበበው፣ ህዝቡን ስጋት ላይ የጣለውና አፈና የጎበኘው ጸረ ዴሞክራሲ አምባገነናዊ አገዛዙ የሰማይና የምድር ያህል መራቁን አመላከተች። እናንተስ ምን ታዘባችሁ? በማለት የዛሬ ጽሑፌን እዚህ ላይ አበቃው። በመጨረሻም ኢትዮጵያ ለዘላለም ትኑር። እግዚአብሔር አገር ኢትዮጵያና ህዝቧን ይባርክ። አሜን።